ሰላም እንደምሰንብታችኋል ውድ የህይወት ቲቪ ተመልካቾቻችን፣ ለዕለቱ ያዝነላችሁ መረጃዎች ይዘንላችሁ ቀርበናል። በቅድሚያ ማበይት ያደረሰ ጉዳዮችን በማስቀደም እንጀምራለን። ፋሚሊ ሪኒዋል ሁለንተናዊ የአቅም ግንባታ ፕሮጀክት አዲሱን ዓመት በማስመልከት ከድርጅቱ ተጠቃሚ እናቶችና ልጆች ጋር በዓሉን አስመልክቶ ቆይታ አደረጉ። ጃፓን ጎብኚዎችን ለማበረታታት የአውሮፕላን ትኬቶችን በነፃ አቀረበች። ተመልካቾቻችን ወደ መረጃዎቹ እናልፋለን። ከመረጃዎቹ ጋር ከእናንተ ጋር የምቆየው እኔ ሮማን ከሊል ከመላው የህይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆኑ አብራችን ቆዩ። ፋሚሊ ሪኒዋል ሁለንተናዊ የአቅም ግንባታ ፕሮጀክት አዲሱን ዓመት በማስመልከት ከድርጅቱ ተጠቃሚ እናቶችና ልጆች ጋር ቆይታ አደረጉ። በወሊሶ ከተማ የሚንቀሳቀሰው የበጎ አድራጎት ድርጅት ፋሚሊ ሪኒዋል ሁለንተናዊ የአቅም ግንባታ ፕሮጀክት አዲሱን ዓመት በማስመልከት ከድርጅቱ ተጠቃሚ እናቶችና ልጆች ጋር ቆይታ አድርጓል። በምርሃ ግብሩ ላይ የፕሮጀክቱ አስተባባሪ አቶ በርናባስ ታምሩ የአዲሱን ዓመት መልካም ምኞት ገልጸዋል። ፋሚሊ ሪኒዋል ሁለንተናዊ የአቅም ግንባታ ፕሮጀክት ዳይሬክተር የሆኑት አቶ ጆኒ መርጊያ በዕለቱ ለተጋበዙ የመንግስት ተወካዮች፣ ለድርጅቱ ሰራተኞች፣ ለተጠቃሚ እናቶች ያለባቸውን ኃላፊነት በአግባቡ እንዲወጡና ተማሪዎች ለትምህርታቸው ትኩረት ሰጥተው አዲሱን ዓመት ውጤታማ እንዲሆኑ አበረታተው የወሊሶ ፋሚሊ ሪኒዋል ሰራተኞች ላደረጉት ትልቅ አስተዋጽኦ አመስግነዋል። አቶ ኢሪናም በበኩላቸው ፋሚሊ ሪኒዋል እየሰራ ያለውን ስራ ያደነቁ ሲሆን ደጋፊ የሌላቸው 52 እናቶችና 125 ልጆችን በትምህርታቸው ገበታቸው ላይ እንዲገኙ ማድረግ እጅግ ታላቅ ስራ ከመሆኑም ባለፈ ለተማሪዎች አስፈላጊ የሆኑ ግብዓቶችን በማሟላት እንዲሁም ጥብቅ ክትትል በማድረግ ከትምህርት ጊዜያቸው በተጨማሪ የማጠናከሪያ ትምህርት በድርጅቱ ቅጥር ግቢ ውስጥ በመስጠት ልጆቹ ውጤታማ እንዲሆኑ አድርጓል። ለዚህም ማሳያ ባለፈው ዓመት የ6ኛና የ8ኛ ክፍል ሀገር አቀፍ ፈተናዎችን የወሰዱ 14 በድርጅቱ የሚደገፉ ተማሪዎች ሁሉንም በጥሩ ውጤት ማለፋቸው የስራው ማሳያ ነው ሲሉም ገልጸዋል። የወሊሶ ከተማ ሴቶችና ህጻናት ቢሮ ተጠሪ የሆኑት ወይዘሮ ኩመሌ ፋሚሊ ሪኒዋል የማህበረሰቡን ችግር ለመፍታት ለትምህርት መርጃ የሚሆኑ የተማሪዎች ደብተር ማበርከቱን በመግለጽ ምስጋናቸውን ለድርጅቱ ችረዋል። ባለፈው ዓመት በትምህርታቸው የላቀ ውጤት ላስመዘገቡ 28 ተማሪዎች የማበረታቻ ሽልማት በአቶ ኢሪና የተሰጠ ሲሆን የዚህን ዓመት ትምህርት የማስጀመር ፕሮግራም በወይዘሮ ኩመሌ አማካኝነት የተማሪዎች የትምህርት መርጃ ቁሳቁሶችን ማለትም የትምህርት ቦርሳ፣ የምሳ ዕቃ፣ ደብተርና አስፈላጊ የትምህርት መርጃ ቁሳቁሶችንም ሰጥተዋል። ወጣቶችን በሁለንተናዊ መልኩ የማስታጠቅ ስልጠና በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በአዶላ ገናሌ ሲኖዶስ ዳዋ ሰበካ ተሰጠ። ባልደረባችን ጽጌ ረዳ አለሙ ተጨማሪ አላት። ወጣቶቻችን በሁለንተናዊ መልኩ ታንጸው እንዲያድጉ የተፈጠሩበትን ዓላማ ለይተው እግዚአብሔር በውስጣቸው ባስቀመጠው ልዩ የተፈጥሮ ችሎታና ጸጋ መልካም ተጽዕኖ ፈጥረው ለትውልድ በረከት እንዲሆኑ በተጨማሪም የ21ኛው ክፍለ ዘመን ተረድተው በመልካም ተጽዕኖ መፍጠር እንዲችሉና ሌሎች የተለያዩ ርዕሶች ላይ የአዶላ ገናሌ ሲኖዶስ ከሳባ ዳዋ ሰበካ ማህበረ ምዕመናን ለተወጣጡ ወጣቶችና የወጣቶች አገልግሎት መሪዎች ስልጠና ተሰጥቷል። በስልጠናው ላይም ከወጣቶች በተጨማሪም ከሰበካው ማህበረ ምዕመናት የተወጣጡ መሪዎች ተሳትፈዋል። በስልጠናው ወጣቶቹ የህብረት የጸሎት የትምህርት ጊዜ አሳልፈዋል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ አገኘ ነው። ውድ ተመልካቾቻችን ከውጭ ወዳገኘናቸው መረጃዎች እናልፋለን። በሊባኖስ የሚገኙ አብያተ ክርስቲያናት ለስደተኞች መጠለያ በመስጠት ላይ ናቸው ተባለ። ባልደረባችን አስጨናቂ ሀብታሙ ተጨማሪ አለው። ሰኞ ዕለት እስራኤል በቤይሩት ከተማ ላይ የፈጸመችውን ጥቃት ተከትሎ ነው በሊባኖስ የሚገኙ አብያተ ቤተ ክርስቲያናት ብዛት ላላቸው ሙስሊም ወገኖች መጠለያ በመስጠትና ምግብ በማቅረብ ላይ የሚገኙ ሲል ክርስቲያን ሞርኒንግ ስታር አስነብቧል። እስራኤል በፈጸመችው ጥቃት እስካሁን ከ490 በላይ ንጹሐን ሰዎች ህይወታቸው ማለፉ ተዘግቧል። ዘገባውን ከክርስቲያን ኒውስ ያገኘ ነው። ውድ ተመልካቾቻችን ለዕለቱ ከያዝንላችሁ መረጃዎች ወደ መጨረሻው መረጃ ስናልፍ ጃፓን ጎብኚዎችን ለማበረታታት የአውሮፕላን ትኬቶችን በነፃ አቀረበች። ጎብኚዎቹ ነፃ የጉዞ ትኬት የሚያገኙት በጃፓን አየር መንገድ ከበረሩ ብቻ ነው። የነፃ ጉዞ ትኬት አገልግሎቱ በ64 አውሮፕላን ጣቢያዎች ላይ እንደሚሰጥም ተገልጿል።
የሩቅ ምስራቋ ጃፓን ሀገሯን ለሚጎበኙ ጎብኚዎች ነፃ የሀገር ጉዞ ትኬት እንደምትሰጥም ገልጻለች። የሀገሪቱ ቱሪዝም ቢሮ እንደገለጸው ጃፓንን ለሚጎበኙ ጎብኚዎች የሀገር ውስጥ በረራ ለማድረግ ነፃ የጉዞ ትኬት ማዘጋጀቷን አስታውቃለች። የነፃ ጉዞ ፕሮግራሙ የተዘጋጀው በጃፓን አየር መንገድ በኩል ለሚጓዙ መንገደኞች ሲሆን ዋና ዓላማውም የጎብኚዎችን ቁጥር ለመሳብ እንደሆነ ተገልጿል። በተለይም በገጠራማ የሀገሪቱ አካባቢዎች ለሚጓዙ ጎብኚዎች የበለጠና የተሻለ የጉዞ ማበረታቻዎችም ተሰጥተዋቸዋል። የአሁኑ የነፃ ጉዞ ትኬት ዋጋ በጎብኚዎች ለሚጨናነቁ ቦታዎች እፎይታን ለመስጠት ገጠራማውን የሀገሪቱ ቦታዎች ለማስጎብኘትና ከቱሪዝም የተሻለ ገቢ ለማግኘት ያለመ እንደሆነም ተገልጿል። ዩሮ ኒውስ እንደዘገበው ከሆነ ጎብኚዎች ይህን እድል ለማግኘት መጀመሪያ በጃፓን አየር መንገድ መጓዝና የሀገር ውስጥ በረራዎች ትኬት መግዛት ይጠበቅባቸዋል። አየር መንገዱ 24 ሰዓትና ከዛ በላይ በጃፓን ለሚቆዩ መንገደኞች ለሀገር ውስጥ በረራ ያወጡትን ገንዘብ ተመላሽም ያደርጋል። እንዲሁም የዚህ እድል ተጠቃሚ ለመሆን የአሜሪካ፣ ካናዳ፣ ሜክሲኮ፣ ታይላንድ፣ ሲንጋፖርና አውስትራሊያ፣ ቻይና፣ ህንድ፣ ፊሊፒንስና ሌሎች ሀገራት ዜግነት ሊኖራቸው ይገባል ተብሏል። በቀጣይም ጃፓን ለተጨማሪ ሀገራት ጎብኚዎች ይህን የነፃ ጉዞ ትኬት እድል ተጠቃሚ እንዲሆኑ ማስታውቃለች። መረጃውን ከአንላይን አማሪክ አገኘ ነው። ተመልካቾቻችን ለዕለቱ ያዝንላችሁ መረጃዎች ይህን ይመስሉ ነበር። መረጃዎችን በመምራት ከእናንተ ጋር ቆይታ ያደረግነው እኔ ሮማን ከሊል ከመላው የህይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።